ሰላም እንዴት ናችሁ? ቻናላችን ቤተሰቦች ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ አንድ አዲስ ማይኒንግ አፕሊኬሽን አለ። ምናልባት እዚህ ማይኒንግ አፕሊኬሽን ላይ ብትሳተፉ የተወሰነ አሪፍ ገንዘብ ታገኛላችሁ ብዬ ስላሰብኩኝ ይሄን አፕ እንዴት ማውረድና እንዴት መጠቀም እንዳለባችሁ ሙሉ ስቴፑን የማሳያችሁናል። ስለዚህ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ ማለት ነው። በመጀመሪያ ግን ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ ማድረግና እንዲሁም ደግሞ ይሄ ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። እሺ አሁን ቀጥታ ወደ ቲዩቶሪያሉ እንሄዳለን። ዛሬ የምናወራው ምናልባት ከዚህ በፊት አይስ ማይኒንግ አድርጋችሁ ለምታውቁ ልትኖሩ ትችላላችሁ እና ይሄ አይስ ማይኒንግ የለቀቀው ፕሮጀክት ነው። ምናልባት ይሄ አይስ ለምንድን ነው ፕሮጀክቶችን የሚለቀው፣ ከዚህ በኋላስ ምን ያህል ፕሮጀክት ይለቃል የሚለውን ነገር ከዚህ በፊት የሰራሁት ቪዲዮ አለ፣ እሱን ሄዳችሁ መመልከት ትችላላችሁ። ነገር ግን አይስ ከሚለቃቸው ፕሮጀክቶች ውስጥ ዛሬ የለቀቀው አንደኛውን እናያለን ማለት ነው። እና ከዛ ባለፈ ደግሞ ምናልባት ከዚህ በኋላም የሚለቀቁ ፕሮጀክቶች ስለሚኖሩ ይሄን ቪዲዮ ማየታችሁ ለቀጣዩ ፕሮጀክቶችም ተመሳሳይ ስቴፕ ስለሆነ በቀላሉ ግልጽ ይሆንላችኋል ማለት ነው። ስለዚህ ምናልባት ከዚህ በኋላ 10 ፕሮጀክት ቢለቀቅም ይሄን ቪዲዮ ካያችሁ ሌሎችን እንዴት መስራት እንዳለባችሁ ስለምታውቁ ይሄን ቪዲዮ እስከመጨረሻው ድረስ አብራችሁን ተከታተሉ ማለት ነው። እሺ ሊንኩን የምናገኘው እናንተ ዩቲዩብ ላይ ያላችሁት ከቴሌግራም ቻናላችን ማግኘት ትችላላችሁ፣ አሊያም ደግሞ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ከዛም ሄዳችሁ መንካት ትችላላችሁ። ዲስክሪፕሽን ላይ ያለውን ሊንክ ስትጫኑ ቀጥታ እንደዚህ ነው የሚከፍትላችሁ ማለት ነው። ወደ ብራውዘራችሁ ይወስዳችኋል። እና ዛሬ ቼክ የምናደርገው ዶክተር ኤክስ የሚባል አፕ ነው። ምናልባት ካላወቃችሁት ሚም ነው፣ በመልቲቨርስ ላይ የሚለቀቅ አዲስ ሚም ቶከን ነው። እና ይሄን ሚም ቶከን ደግሞ አሁን ላይ በአይስ ፕሮጀክት አማካኝነት በቀላሉ በስልካችን ማይን እንዳደረግ ተፈቅዶልን ነው ማለት ነው። ስለዚህ የሚያልቀው በዲሴምበር 4 ነው፣ ማለትም ለአንድ ወር ነው ማይን የምናደርገው። ስለዚህ እቺን አንድ ወር ተጠቅመን በደንብ ፖይንት መሰብሰብ አለብን ማለት ነው። ለመጠቀም ምንድነው የምናደርገው? ሊንኩን ከነካችሁ በኋላ እንደዚህ ነው የሚመጣላችሁ። በመቀጠል ከፕሌይ ስቶር ማውረድ የምትፈልጉ ከሆነ ከፕሌይ ስቶር፣ አይቀጥታ አፑን ነው የምትፈልጉት ከሆነ ደግሞ እዚህ ጋር አፕ መንጫን ትችላላችሁ። ለሴፍቲ ግን ፕሌይ ስቶሩን መመክራችሁ። ስለዚህ ወደ ፕሌይ ስቶር እንሄዳለን። የዛኔ እኔ አፑን አውርጃለሁ፣ እናንተም ታወርዱታላችሁ ማለት ነው። በመቀጠል ኦፕን ብላችሁ አፑን ተከፍቱታላችሁ። የዛኔ ሎድ አልቆ ይከፍትላችኋል። እንዳልኳችሁ ሚም ቶከን ነው። ማይኒንግ ከአንድ ቀን በፊት ነው የጀመረው። ስለዚህ አካውንት ለመክፈት ምናልባት ከዚህ በፊት አይስ ማይን አድርጋችሁ የምታውቁ ካላችሁ ተመሳሳይ ስቴፕ ነው ያላቸው። አሁንም ተመሳሳይ ስቴፕ ነው የምትከተሉት። እዚህ ጋር ኢሜል አስገቡ ይላችኋል። ከዛ ሳይን አፕ ይላል። ስለዚህ እኔ ኢሜል አስገባ። ኢሜሉን አስገብቼለታለሁ። ሎጊን ወይም ሳይን አፕ ኢሜል አለ፣ እሱን አንዴ ጫናለሁ። የዛኔ ወደ ኢሜላችሁ ኮድ ልከናል፣ 3 ዲጂት እያለ ነው። ስለዚህ ወደ ኢሜላችን ቼክ እናደርጋለን። እንደምታዩት ከላይ ኖቲፊኬሽን ገብቶልኛል። 290 ነው ኮዱ። ምናልባት ኢሜላችሁ ላይ ገብታችሁ ማየት ትችላላችሁ፣ ግን እኔ እዚህ ጋር ስለመጣልኝ ነው። ስለዚህ እንደምታዩት 290 ነው ኮዱ። አስገባለታለሁ 290። የዛኔ እንደምታዩት አካውንቱን ይከፍትልኛል ማለት ነው። የዛኔ እንደዚህ ኔክስት ፒን ይመጣላችኋል። ኔክስት እያላችሁ መሄድ ነው። ኔክስት ትሉታላችሁ። ማንበብ ከፈለጋችሁ ማንበብ ትችላላችሁ ስለ ፕሮጀክቱ ማለት ነው። እኔ ለቪዲዮ ስለሆነ ኔክስት ቢ አልፋለሁ። ኖቲፊኬሽን ኦን እንድታደርጉ ይጠይቃችኋል። አለው እንለዋለን። የዛኔ ኒክኔም እንድታስገቡ ይጠይቃችኋል። እናንተ ዋና ኒክኔማችሁን ታስገባላችሁ። እኔ ግን ያው ቪዲዮ የሞከርኩ ስለሆነ አካውንት ማልቲፕል እንዳይባልም ዝም ብዬ ቴስት ቪዲዮ ለዋለሁ ማለት ነው። እናንተ ግን የሚመቻችሁን ኒክኔም ታስገባላችሁ። በመቀጠል ኔክስት ሉታላችሁ ዩዘር ኔማችሁን ካስገባችሁ በኋላ ማለት ነው። እና ዩዘር ኔማችሁ ምናልባት ተይዞ ከሆነ ዩዘር ኔም ትቀይራላችሁ፣ ካልተያዘ እንደዚህ ይመጣላችኋል። እንደ መጀመሪያው 2000 DRX ቶከን በነፃ ይሰጣችኋል። እሱንም ኮምፕሊት ማለት አጠናቅቃላችሁ ማለት ነው። እንደምታዩት አሁን ላይ ወደ ዋናው ዳሽቦርድ ወስዶኛል። ስለዚህ አሁን ላይ ምናልባት ከመግባታችሁ በፊት ቴሌግራም ቻናላችሁን ጆይን እንድታደርጉ ይጠይቃችኋል። ጆይን ነው ትሉና ወደ ቴሌግራም ቻናላችሁ ሄዳችሁ ጆይን ብላችሁ ቬሪፋይ ታደርጋላችሁ። እኔ ጊዜ እንዳይፈጅ ይሄን ስቴፕ አጠናቅቄ ልመለስ። ምናልባት ግር እንዳይላችሁ ቴሌግራም ቻናላችሁ ይሄ ነው። በቀላሉ ይሄን ቻናል ጆይን ታደርጉና ወደ ኋላ ተመልሳችሁ ቬሪፋይ ነው ማይለውን ትጫናላችሁ። ምናልባት ግን ኤክስ ላይ ያደርግባችሁ ይችላል። ቶሎ ቬሪፋይ ያደርግ እንደምታዩት 29 ሰከንድ ምናምን ጠብቅ ይለኛል። ምናልባት እንደዚህ የሚያስቸግራችሁ ከሆነ አፑን ክሊር ታደርጉና ተመልሳችሁ ወደ አፑ መግባት ትችላላችሁ። የዛኔ ቶሎ ሊከፍትላችሁ። አሁን 29 ሰከንዱ ሲያልፍ መለሳለሁ። እሺ እንደምታዩት ኦልሞስት ሰከንዱ እያለቀ ነው። ምናልባት በትዊተርም እንደዚህ ሊመጣላችሁ ይችላል። ስለዚህ የትዊተሩንም ተመሳሳይ ስቴፕ ነው የምትከተሉት። እንደምታዩት አሁን ገብቻለሁ። ክሎዝ ነው እንላለን። አሁን ወደ አፑ ገብተናል። ምናልባት ይሄን የሚያሳያችሁ ከሆነ ስኪፕ በሉኝ ስለማሳያችሁ ማለት ነው። የመጀመሪያው ስቴፕ ምንድነው? እዚህ ጋር ቶታል ባላንሳችሁ አለ።
ቶታል ባላንሳችሁ እዚህ ጋር ነው የሚቀመጠው ማለት ነው። ከዛ በመቀጠል ደግሞ ማይን ማድረግ አለባችሁ። ማይን ለማድረግ በየ24 ሰዓቱ አንዴ የገባችሁ እቺኛውን በተን አንዴ መጫን አለባችሁ። እንደምታዩት እሱም የጠቀመኝን የመጀመሪያን ሲዝን ማስጀመር አለብኝ። የመጀመሪያውን ሲዝን ለማስጀመር እቺን አንዴ ጫናለሁ። የመጀመሪያውን ብቻ አይደለም ሁሌም በየ24 ሰዓቱ አንዴ የመጣችሁ እቺን አንዴ ትጫናላችሁ። አሁን ለምሳሌ 23 ሰዓት ነው የቀረኝ። ልክ ይሄ ሲያልቅ ማይን መደረጉን ያቆማል ማለትም እዚህ ጋር የሚቆጥርላችሁ ይቆማል። አሁን የቆጠረውን አይታችኋል። ይሄ ነገር ያቆማል። ስለዚህ ግዴታ ልክ 24 ሰዓት ሲያልፈው እዚህ ጋር ትመጡና ተመልሳችሁ መጣችሁ እቺኛውን አንዴ ክሊክ ስታደርጉ ማይኒንጉ በድጋሚ ይጀምራል ማለት ነው። እና አሁን በሰዓት ማይኒንግ ያደረገልኝ ያለው 80 DRX ቶከን በፐር ሃወር ነው። ይህ ማለት በ24 ሰዓት ውስጥ በ10 ሰዓት ውስጥ 800 በ24 ሰዓት ውስጥ ወደ 3000 አካባቢ ወይ ደግሞ 2500 አካባቢ ማይን ያደርግላችኋል። ስለዚህ እንደዚህ ያደርጋችሁ ማይን ማድረግ ትችላላችሁ ማለት ነው። በመቀጠል ኢንቫይት ፍሬንድ ማድረግ ትችላላችሁ ከፍ ያለ ቶከን ለማግኘት ማለት ነው። ኢንቫይት ፍሬንድ የሚለውን የምታገኙት እዚህ ጋር ነው። ኢንቫይት ፍሬንድስ የሚል አለ 2000 DRX ቶከን ነው አንድ ኢንቫይት ስታደርጉ የምታገኙት። ከዛም ባለፈ ደግሞ እነሱ ማይን የሚያደርጉ ከሆነ ከ2000 በተጨማሪ ለእናንተ ፓወር ይጨመረላችኋል። ፓወር ማለት ለምሳሌ 25% ነው አይ ቲንክ ይመስለኛል። 25% ልክ አንድ ሰው ሲገባ እዚኛው ማይኒንግ ሬት ላይ 25% ይጨመርላችኋል። ሶ ምናልባት ጓደኛ መጋበዝ የምትችሉ ከሆነ ብትጋብዙ አሪፍ ነው ብዬ አስባለሁ። ስለዚህ ለመጋበዝ እዚህ ጋር ኢንቫይት ፍሬንድስ ይላል እሱን ትጫናላችሁ። በመቀጠል ሊንካችሁ እዚህ ጋር ይመጣላችኋል። ኮፒ ሊንክ በማለት ኮፒ ታደርጋላችሁ። የዛኔ ጓደኛ ስትጋብዙ ቶከኑንም ይሰጣችኋል፣ ማይኒንግ ፓወራችሁንም ይጨምርላችኋል ማለት ነው። በመቀጠል እዚህ ጋር ታስክ ውስጥ ገብታችሁ ስድስቱንም ታስክ አጠናቅቁ። ምናልባት መጨረሻ ላይ KYC ምናምን ስለሚኖር የዛኔ ነገሮች ግልጽ ለማድረግ ይመቻል። ስለዚህ እዚህ ጋር ትገቡና የመጀመሪያ ኒክኔም መርጠናል፣ ስታርት ኤርኒንግ አድርገናል። ፕሮፋይል ፒክቸር አስገቡ ይላችኋል። ፕሮፋይል ፒክቸር ለማስገባት በቀኝ በኩል እዚህ ጋር ፕሮፋይላችሁ አለ። እሱን ትጫኑና እቺን የካሜራ ምልክት ነክታችሁ ፕሮፋይል ፒክቸር ማስገባት ትችላላችሁ። በመቀጠል ትዊተራቸውን ፎሎ አድርጉ ይላችኋል። ቴሌግራማቸውን ጆይን በለና 5 ሰው ጋብዙ ይላችኋል። ስለዚህ 5 ሰው ጋብዛችሁ እነዚህን 6 ታስኮች ማጠናቀቅ ትችላላችሁ ማለት ነው። በተረፈ እዚህ ላይ ነግሬ ማለፍ እንፈልገው ነገር ምንድነው ቡስተር አለው። ቡስተር ማለት አሁን እዚህ ጋር እንደምታዩት ፐር ሃወር 80 ነው ማይን ያደርገልኝ ያለው። ምናልባት ግን እዚህ አፕ ላይ ኢንቨስት ማድረግ እፈልጋለሁ የምትሉ ከሆነ ኢንቨስት ማለት ጀስት ብር ስላስገባችሁለት አይደለም የሚሰራው በነፃ ነው። ግን ለምሳሌ ይሄኛውን በሰዓት 80 የሚሰጣችሁን አማውንት ከፍ ማድረግ የምትፈልጉ ከሆነ ወይም ደግሞ ከዚህ ቤት አይስ ብሎክቼን ላይ ተሳትፋችሁ በአይስ የሰራችሁት ገንዘብ ካለና ይሄን ፕሮጀክት መስራት የምትፈልጉ ካላችሁ ያው እንደናንተ ምርጫ ማለት ነው። እዚህ ጋር ቡስት ነው የሚላል እሱን ትጫኑና ወደ ቀጣይ ስቴፕ ይወስዳችኋል። ሌቭል አለ 3 ሌቭል ነው ያላቸው። እያንዳንዱ ሌቭል የራሱ የሆነ ጥቅም አለው። ለምሳሌ ሌቭል 1 ስታሳድጉ 25% ተጨማሪ ከ80 ላይ ተጨማሪ ቶከን ታገኛላችሁ። በተጨማሪም ደግሞ በየአንድ ቀኑ ነበር ኦን የምታደርጉት። ነገር ግን ልክ ሌቭል 1 ስትገቡ በየ2 ቀኑ አንዴ ይሆናል ማለት ነው። እና ለሌቭል 1 የሚያስከፍለው 905 አይስ ነው። ይሄኛውን አባስታችሁ ማየት ትችላላችሁ ምን ያህል እንደሚያስከፍላችሁ ማለት ነው። ለሌቭል 2 ደግሞ 1810 አይስ ያስከፍላል። 35% ነው ቦነሱ ማለት ነው። እንዲሁም ደግሞ ሌቭል 3 ያለ ሌቭል 3 የሚያስከፍለው 3621 አይስ ነው። 50% ተጨማሪ ቦነስ አለው። እንዲሁም ደግሞ በየ3 ቀኑ ነው አንዴ መግባት የሚጠበቅባችሁ። በየቀኑ መግባት አይጠበቅባችሁም። በ3 ቀን አንዴ ነው። ኖ ሞር ስላሽንግ ነው። ይህ ማለት ደግሞ ምናልባት ልክ ማይኒንጉን ስታቆሙ ወይም ደግሞ 24 ሰዓት ሲያልፋችሁ አንዳንዴ ምን ይሆናል ባላንሳችሁ ወደ ኋላ እየቆጠረ ይላል። ምክንያቱም አክቲቭ ስላልሆናችሁ ይወሰድባችኋል የሰራችሁት ባላንስ። ነገር ግን ልክ ሌቭል 3 ስትገቡ ምንም አይነት ስላሽንግ ወይም ደግሞ ባላንስ አይቀንስም ማለት ነው። እና ያው ቶከኑን ለመግዛት እነዚህን ኤክስቼንጆች መጠቀም ትችላላችሁ። ያው ይሄ እንደናንተ ምርጫ ነው፣ አስፈላጊም አይደለም። እናንተ ከፈለጋችሁ ብቻ ልታደርጉት የምትችሉት ነው። ምናልባት አይስ ላይ ተሳትፋችሁ ከነበር ስለ አይስ የምታውቁ ካላችሁ በፍላጎታችሁ በርን ነው ባይዞ ይሄ ቶከን የሚሆነው በርን ነው የሚያደርጉት እነሱ። እንደዛ ማድረግ ትችላላችሁ። ምናልባት ለማድረግ ከፈለጋችሁ ፓኬጁ መርጣችሁ ኮንቲኒው ስትሉ አድሬስ ምናምን ያመጣላችኋል። እዚህ ጋር በ29 ደቂቃ ውስጥ ነው የምታስገቡት ይሄኛውን አማውንት ለዚህኛው አድሬስ ማለት ነው። ይሄው በርን የሚደረግበት አድሬስ ነው፣ ወደዚህ ነው የምታስገቡት። ስለዚህ እንደዚህ አድርጋችሁ መሄድ ትችላላችሁ። ያልገባችሁ ነገር ካለ ተጨማሪ ማብራሪያ ምናምን የምትፈልጉ ከሆነ የቴሌግራም ቻናላችንን ጆይን አድርጉና እዛው ላይ ብትጠይቁን እንመልስላችኋለን። ፕሮብለም ስላለን ማለት ነው። እዛ ላይ ገብታችሁ መጠየቅ ትችላላችሁ ያልገባችሁ ነገር። ምናልባት ስለ አይት ፕሮጀክቶች በአጠቃላይ ማወቅ የምትፈልጉት ነገር ካለ ደግሞ ከዚህ ቤት የሰራውት ቪዲዮ አለ፣ እሱን መመልከት ትችላላችሁ። አሊያም ደግሞ እዚሁ ቴሌግራም ላይም ቼክ ማድረግ ትችላላችሁ። ከዚህ ቤት የተለቀቁ ፕሮጀክቶች አሉ። ለምሳሌ Sunwaves እና Callfluent የሚባል ፕሮጀክት አለ። እነሱም ከረንትሊ ራን እያደረጉ ነው፣ ማይን እያደረጉ ነው። ስለዚህ እነዚህን መሳተፍ ትችላላችሁ እንደናንተ ምርጫ ማለት ነው።
እኔ ዋናው ለማሳየት የፈለኩት ከዚህ በኋላም ለሚለቀቀው አሁንም ለተለቀቀው የአይስ ፕሮጀክቶች እንዴት መስራት እንዳለባችሁ እንድታውቁ ነው ማለት ነው። በተረፈ በቀጣይ ቪዲዮ እንገናኛለን። ይመቻችሁ። አመሰግናለሁ። ቻው ቻው።